አሸባሪውና ጨፍጫፊው የህወሓት ቡድን በሰሜን ጎንደር ዞን ዳባት ወረዳ ጭና ቀበሌ ንጹሃን ላይ ያነጣጠረ ጥቃት በመፈጸም ዘግናኝ ጭፍጨፋ ፈጽሟል። በቀበሌው በጭና ተክለ ሃይማኖት ቤተክርስቲያን አቅራቢያ በርካቶች ተገድለው በጅምላ ተቀብረዋል። እስካሁን ከ200 በላይ ንጹሃን መገደላቸውንና ከ100 በላይ የሚሆኑት ደግሞ ደብዛቸው መጥፋቱን የዓይን እማኝ የሆኑ የቀበሌዋ ነዋሪዎች ተናግረዋል። በእጄ ብቻ እኔ ብቻ የቀበርኩት ተወሰኑ ጓዶች ጋር ሁኜ 49 ሰው በ29 ከቀኑ በስድስት ሰዓት የጀመርነ እስከ 12 ሰዓት የቀበርነ 49 ሰው ከአንድ ጉድጓድ አራቱን፣ ከአንድ ጉድጓድ ሶስቱን፣ ከአንድ ጉድጓድ ሁለቱን እያደራረብነ የቀበርነው። ከዛ ወዲህ ብዙ ሰው ተቀብሯል። ግን በድምሩ የሞተው ወደ 200 ሰው የጠፋ ከመቶ በላይ አለ። በአንድ ቤት አምስት ቤተሰቦችንና የጨፈጨፉበት ሁኔታ ነው ያለው በአንድ ቤት ብቻ። አጠቃላይ ግን በአካባቢው በቀበሌው የተጨፈጨፈው የተገኘው ብቻ ከ200 እና ከዛ በላይ ነው። እስካሁን ጠፍተው ያልተገኙ በጣም ብዙሃን ዜጎች እንዳሉ ነው እንትን የሚለው። አሁንም በማፈላለግ ላይ እንገኛለን። በዛ ላይ ደግሞ ህብረተሰቡ የሚጠቀምባቸውን እንስሳቶችንም አርዶ በመብላት ሽንፈታቸው በሚከናነቡበት ሰዓት በ29ና በ30 ሲወጡ እንስሳትንና ንጹሃን ዜጎችን እየገደሉ ነው የወጡት። በጭናና ውቅን በነሐሴ መጨረሻ አካባቢ ለአምስት ቀናት በተካሄደው ውጊያ የድል ፀሐይ እንደጠለቀችበት የተረዳው አሸባሪ ቡድኑ የፈሪ ዱላውን ምንም በማያውቁ ህጻናት፣ ሴቶችና አረጋውያን ላይ ያሳርፏል። ከፍቶች ማረድ፣ ፍየሎች ማረድ፣ ሰዎችን እያራወጡ በጥይት ዝም ብለው ያገኙትን ዝም ብለው በጥይት እየመቱ ነው የፈጇቸው እና ከአንድ ቤት አምስት ስድስት የሞታል በአንድ ላይ ተጠቃሎ እና ይህ ስራ ተሰርቷል። ብዙ ቤተሰቦችና ጓዶች፣ ወንድሞች፣ አገልጋይ ካህናቶች፣ ሁለት ካህናቶች ሙተዋል። አንድ ካህን ሚስቱ ሙታለች። ልጁ ራሱም ደግሞ አንድ ካህን ደግሞ ጠፍቷል። እስከ ቤተሰቡ አጎቴ ሁለት ራሱ ተልጁ አንዱ አጎቴ ብቻውን አራት መተውቤ። ከቀበሌዋ ነዋሪዎች አንዱ የሆኑት አቶ ጀንበር ብርሌ ከሟቾች ውስጥ 49 የሚሆኑት የስጋ ዘመዶቻቸው እንደሆኑም ይናገራሉ። ውስጣችን አዝነናል፣ አልቅሰናል። ሀማን ጋር እንድላቀስ ወገኖቻችን አልቀዋል። በሙሉ እኒህ የሞቱት 49 ሰዎች ወገኖቼ ናቸው፣ ቤተሰቦቼ ናቸው፣ ያክስቴ ያጎቴ ልጆች ናቸው፣ ወንድሞቼ ናቸው የሞቱት፣ እህቶቼ ናቸው የሞቱት። በሙሉ እኒህ የተቀበሩ በሙሉ እኔን ስጋ የማይነካ ያለ ሁሉ ወገኖቼ ናቸው። ባድ አይደሉም፣ ሁሉም ቤተሰቦቼ ናቸው። የተሳሰርንን እጅ ከሌ ወንድሜ ከሌ ብዬ ለይቼ የምናገረው ሳይሆን ሁሉ እህቴ ወንድሞቼ ናቸው። ለሁሉም ነው መሪር እንባ ማለቅስ፣ ለሁሉም ነው ማዝን፣ ለሁሉም ነው ማቅለብሸ ሳምር ቢቢዝ መጀመር ያለው። አሸባሪ ቡድኑ ሴቶችንና ልጃገረዶችን ከመድፈርን ባሻገር ንጹሐንን አሰልፎ በጥይት በመፍጀት የግፍ ጥግ ፈጽሟል። ያለውን አዝመራ እህል ሙጥጥ አድርጎ ከብት ሙሉ ነው አርዶ ከበላ በኋላ ከዛ የቄስን ምሽት የለ የማን ምሽት የለ መድፈር አመጡ። ሲያደፍሩ ሰውን እያሰሩ አራት አምስቱ እንደዚህ ተራውን ይላሉ። ሶስት አራት ጥይት እንዳይጠፋቸው መቱን። መቼ ሰው መግደል ጀመሩ? ሮብ አሙስ ጀመሩ። ሁለቱን ቀን እያሰለፉ ሰው መግደል እንዳይሸሽ እንዳይወጣ በሩን ይዘው ሀቤት ዘግተው በአንድ ቤት ስድስት ሰው፣ በአንድ ቤት አራት ሰው፣ በአንድ ቤት አምስት። አሸባሪ ቡድኑ ሀብትና ንብረት በማውደም እንስሳትን ሳይቀር በጭካኔ በመግደል ከሞት የተረፉ የቀበሌዋ ነዋሪዎች ለከፍተኛ ችግር እንዲጋለጡ አድርጓል። ያለውን እህል ይበሉና በቃ የቀረውን ደግሞ ጥቅም ላይ እንዳይውል ያደርጉታል። እህሉም በቃ አገሩ በቃ ተጨፍጭፏል። እንግዲህ የሚበላው እህልም አያገኝም። እንግዲህ በቃ እህሉ ዙሮ መንግስት ድጋፍ ሊያደርግበት ይችላል። አህዮችን፣ በቅሎችን፣ ውሾችን፣ ፈረሶችን፣ ድመቶችን ሁሉን ገለዋቸዋል። በቃ ለእኛ የሚያገለግሉን ነገር ሁሉን ገለው። እለት የምንበላው፣ እለት የምንጠጣው፣ እለት የምንለብሰው ምንም የለንም። ልብሱ እንስሳት ነው የቀቀሉት። የቀበሌዋ ነዋሪዎች ኃይልና ስልጣን ያለው ሁሉ ይህን ግፈኛ ጨፍጫፊ የህወሓት ኃይል ይፋረድልን ሲሉም ተናግረዋል። ለኢቲቪ ይህነው ዋጋቸው ከዳባት ጭና